እኔ ሻምብል ድጋፊ አበበ እባላለሁ። ረዘም ላለ ጊዜ በሻለቃ አዛዥነት በመሆን ደርግን የቀኝ እጅ ሆኜ ስዋጋና ሳዋጋ ኑሬ በመጨረሻም ደርግ የኤርትራን ሕዝብ አብዮት ለአንዴና ለመጨረሻ ጊዜ ለመደምሰስ ባወጀው የቀይ ኮከብ ዘመቻ የብርጌድ ምክትል አዛዥ በመሆን በቃሮራ በኩል በድንቡብት ጀርባ በሱዳን ውስጥ ማለት ነው አግደን በመያዝ ላይ እንዳለን መጋቢት 15 ቀን በህዝባዊ ግንባር ሰራዊት በተሰነዘረው የመልሶ ማጥቃት ውጊያ ሙሉ ቀን ስንዋጋ ውለን አካባቢ በሙሉ በህዝባዊ ሰራዊት ቁጥጥር ስር በመዋሉ እኔ መጋቢት በማግስቱ ማለት መጋቢት 16 ቀን ልማረክ ችያለሁ። በምርኮ ውስጥ ይደርስብኛል ያጋጥመኛል እየጠብቀው የነበረው ሁኔታ ክፉ ሁኔታ ምናልባት ስቃይ መሞትን ነበር ጠብቀ የነበረው። ነገር ግን ያ ሁሉ ሳያጋጥመኝ በሚገባ በእንክብካቤ ተይዤ ከቆየሁ በኋላ በመጨረሻ እንዲያውም በህዝባዊ ግንባር ነጻነት ተሰጥቶኝ ተጎናጽፌ ነጻ ወጥቼ ማለት ነው ወደ ውጭ ለመሄድ በመዘጋጀት ላይ ስለሆንኩኝ በተለይ ከእናንተ ጋር ለመወያየት የምፈልገው በአሁኑ ስለ ሀገራችን ተጨባጭ ሁኔታ፣ ስለዚህ ስለ ጦርነቱ ያመጣው በሀገራችን ላይ ውድቀት፣ የኢትዮጵያ ሕዝብ በምን አይነት ሁኔታ እንደሚገኝ ለዓለም ሕዝብና በተለይም በውጭ ለሚገኙት ወገን ኢትዮጵያውያን ወገኖቻችን የምታስተላልፉት መልእክት ቢኖር ያንን ይዤ ለመሄድ ነው። በእውነቱ በዚህ አጋጣሚ ከልብ ነው የተደሰትኩት የዚህ ያንተ ወደ ውጭ ነጻነትን አግኝተህ መሄድህን ስትነግረኝ በጣም ነው ደስ ያለኝ። በዚሁ አጋጣሚ ደግሞ ራሴን ማን እንደሆንኩኝ ለማስተዋወቅ ያህል እኔ ሻለቃ በዛብህ ጴጥሮስ እባላለሁ። የኢትዮጵያ አየር ኃይል የሚግ 23 ቦምበር አውሮፕላን በራሪ ነበርኩኝ። በአሁኑ ጊዜ በህዝባዊ ግንባር በኤርትራ ነጻ አውጪ ህዝባዊ ግንባር ተማርኬ በምርኮ ላይ ይገኛሉ። የተማረኩትም በ1976 ዓመተ ምህረት ሚያዝያ 12 ቀን ነበር። የዕለት ሁለት ሚሽን ታዘን በረራ ግዳጅ ታዘን በምንበርበት ጊዜ ዝቅ ባለ ከፍታ በምበርበት ጊዜ ጸረ አውሮፕላን ከመሬት የተተኮሰ አውሮፕላኔን የሞተሯን ክፍል መታትና መብረር ሳልችል ቀረሁ እና በዚህ አጋጣሚ መዝለል ነበረብኝ። ዘለልኩ። በጃንጥላ ከወጣሁ በኋላ መሬት አረፍኩ። በአስተራረፌ ላይ በጣም ዝቅተኛ ከፍታ ላይ ስለነበርኩኝ ራሴን ተቆጣጥሬ ፓራሹቱን አስፈላጊ የሆነ ጥሩ ቦታ ለማረፍ አልቻልኩም ነበር እና በዛ በአስተራረፌ ጊዜ ይመስለኛል የግራ እጄን ተሰብሬ ነበር እና ያኔ ህሊናዬን ሳትኩኝ እና እንደዛ ሆኜ በነበርኩበት ጊዜ የህዝባዊ ግንባር ተዋጊዎች በወቅቱ እዛ አካባቢ ነበሩና ማርከውኝ ይዘው ወደ ቦታቸው ወደ ሰፈራቸው ወደ ኋላ ወደ ደጀኑ በሚወስዱኝ ጊዜ እኔ ህሊናዬን አውቄ ነቃሁ እና በዚህን አጋጣሚ መማረኬን አረጋገጥኩ እና ደግሞ እየወሰዱኝ ይሄ ህመሙ እየተሰማኝና ስቃዩ እየጨመረብኝ በሄደ ቁጥር እኔ እንትን ነበር አመመኝ ያልኩ አቃስት ነበር እና አይዞህ ይሻላል እርዳታ እንሰጥሃለን ምናምን እንዲህ እያሉኝ እያጽናኑኝ ይናገሩ ጀመር እና በዚህን ጊዜ የኛው ናቸው ወይስ እንዴት ነው እያልኩ እንዲያውም መጠራጠር እስከምችል ሁኔታ ድረስ አደረሱኝ እና ይህ ሆኖ በዚሁ አጋጣሚ አውሮፕላኖች እኔ መታቴን ሰምተው ይዞሩ ነበር፣ ከላይ ይዞራሉ፣ ይበራሉ። ይህ ሁሉ እያለ ህመሜን ለማስታገስ አንድ ቦታ ቆም አደረጉና
ህግ ቦታ መርፌ የማደንዘዣ ህመም ማስታገሻ የሆነ ሰጡኝ። ያን ከሰጡኝ በኋላ ጀሶ አይነት ነገር አድርገው እንዳይንቀሳቀስ ያ ስብራቱ የበለጠ ህመም እንዳይሰጠኝ አድርገው አሳመሩልኝና በእውነት በጣም ነው አዲስ ተስፋ የመኖር ተስፋ እየሰጠኝ ሄደውና ያን አይነት ነገሮች በመሰማበት ጊዜ ባለፈው ጊዜ ዘኢትዮጵያ ባለሁበት ጊዜ መሰማይ ነበር የካዙ ያው ያለ ምህረት ማጎሳቆል ኢሰባዊ የሆነ ድርጊት እንደሚያደርጉ አይነት የዛ አይነት ነገር ነው መሰማይ ነበር እና ይህንን ስለምሰማም በአጋጣሚ እኔ ያኔ በወደቅኩበት ጊዜ ህሊናዬን ባልስት ኖሮ ላለመያዝ በማደርገው መፍጨርጨር ህይወቴን ላጣችል ነበር። ማለትም የመኖር እድል ሊሰጠኝ እንደሚችል ሳላቅ ራሴን ህይወቴን ላጠፋ እንደምችል እንደነበር ይሄን ሁሉ ነው ያስተዋልኩት የቆየው ከሄድኩ በኋላ። እና በእውነቱ ባንድ በኩል ሰው ሲያስበው ተማርኮ እስር ቤት መቆየት እንደ ችግር ሊመለከተው ይችላል ሆነት የስ ችግርም ነው ትምርት ቤትም ነው እንደዛ ነው ማየው። በተለይ ምን ትምርት ቤት ነው ያልኩት ከኢትዮጵያ ህዝብ በሙሉ ተሸፍኖ አይነ ጥላችን ተጋርዶ እንዳናይ ተደርገን ተሸብበን በጭፍን የምናገለግለው ለኢትዮጵያ መንግስት በተለይም ባሁን ጊዜ ላለው ለደርግ ስልጣን ማራዘሚያ የምናረገው የነበረው ትግል በሙሉ ትክክለኛ ትግል የሚታገሉትን ለመጨፍለቅ የነበር መሆኑን አሁን ነው ያወቁት እዚ እና ይሄንን ደሞ ለማቁት በጣም ነው ያዘንኩት እኔ ልክ ይሄንን ሁኔታ ካወቁ በኋላ ምን ነው ይሄንን እኔ ያገኘኋቸውን ትክክለኛ የሆኑ ዶክመንቶች እነዛም ጓደኞቼና ኢትዮጵያዊ ወገኖቼ ትክክለኛው እንዳዩ ተሸፍኖ ያሉት ሰዎች አውቆ ምን አለበት እውነተኛውን ፍትህ የኤርትራ ህዝብ ቢያገኝ እውነተኛውን ፍትህ የኢትዮጵያ ህዝብ ቢያገኝ የሚለውን አይነት ስሜት ሁሉ እንዲያድርብኝ ያደረገው ልክ እዚህ እስር ቤት ባለሁበት ጊዜ ነው። እና በእውነቱ የሷ መለካከት ውስጡ ሲገባና ውጭ ሳለ አንድ እንደማይሆን ሳዩ መፍረድ እንደሆነ ነው ሞስደው። ሌላው ደግሞ ምን መሰለ በእውነት ለሱ አላማ ቆሞለት አንድ ጊዜ ይዋጋለት የነበረ ይዋደቅለት የነበረን አንድ ግለሰብ ዝም ብሎ እንዲው ይተዋል ወይ የሚለውን ነጥብ በመናሰበት ጊዜ በእውነት ዝም ብሎ መተው የለበትም ነው የሚለው። ማንንም እውር ሰው ቢሆን እንኳን እንደዚህ ነው የሚለው ግን ኢትዮጵያ መንግስት ተወኝ። ይሄንን ሁሉ የዚህ አይነት በጣም የሚያሳዝንና በጣም የሚያሳፍር ድርጊት ሁሉ ነው የኢትዮጵያውያን ወገኖቻችን ውጪ የሚገኙት እንዲያቁ እንድታረግ ምፈልገው። እና ይሄንን ሁሉ ነገሮች አስመልክተህ በእውነቱ ደግሞ እዚህ ባሁን ጊዜ ባለሁበት ጊዜ አስፈላጊውን የሆነ እንክብካቤ ህክምና ልዩ ልዩ መዝናኛ ነገሮች የህዝባዊ ግንባር የጄኔቫ ኮንቬንሽን ከፈረሙት ውስጥ አይደለም ያለው አውራን ፈረሙ ግን የጄኔቫ ኮንቬንሽን በሚፈቅደው ህግ መሰረት ትክክለኛውን መብታችን ጠብቆ አስፈላጊውን የሆነ እንክብካቤ ሁሉ እያደረገ ነው ያለው። ይሄንን ሁሉ ደግሞ የሚያቁበትን አይነት መንገድ እንድታስረዳቸው በእውነቱ ትክክለኛው ምንድነው የሚለውንና ደግሞ የኤርትራ ህዝብ ትግድስ እውነተኛ ነው እውነተኛ አይደለም የሚለውን ትክክለኛውን አቋም ያለያዙ ሰዎችን ትክክለኛው ይሄ ነው እኔ ራሴ እዛ ነበርኩ እኔ ራሴ ኢትዮጵያዊ ነኝ ኢትዮጵያውያን ወገኖቼም ኢትዮጵያውያን ወገኖቻችንም ብዙ እንደዚሁ እስር ቤት ውስጥ በመርኮ የሚገኙ አሉ ብለህ ስታስረዳቸው በእውነቱ እውነተኛውን ገጽታ ለህዝቡ ልታንጸባርቅ ትችላለህ ማለት ነው። እና ይሄንን የመሳሰሉት ነገሮች እንደምታስረዳ ተስፋ አለኝ እና አንተም አትስተውም በእውነቱ ይሄን ነገር እንዲው ለማጠናከር ያህል ነው ማለት አጠናክረ እንዳትረሳና ደግሞ የበለጠ እንድታስብበት ለማድረግ ነው። መልካም የጓድሻ ለቃ በዛብህን መልእክት ሰምተናል እርሱስ ምን መልእክት አለዎት? መልካም በእውነቱ በዛሬው ቀን የመሄድህን ህዝባዊ ግንባር የሚልክህ መሆኑን ደስታ ስታ አበስረልኝ በጣም እጅግ ደስ ነው ያለኝ። ያንተ መሄድ ለእስረኞች አንድ ትልቅ ደስታ ነው። እስረኞችን ታሪክ የእስረኞችን ሁኔታ በምን አይነት መልክ እንዳሉ ለምትሄድበት አቅጣጫ ሁሉ የምታስረዳ በመሆኑ መለስ ብዬ ስለኔ ሁኔታ ለመግለጽ ብሞክር
እኔ ኮሎኔል ግርማ ተሰማ አባላለሁ የውቃው እዝ ምክትል አዛዥ ነኝ። ውቃው እዝ በሰሜናዊ ምስራቅ በኩል ያለ አልጌና የሚባል በዛ ግንባር ላይ የተሰለፈን ነን። በዚህ በሰሜናዊ ምስራቅ አልጌና በሚባለው ግንባር የነጻ አውጪው የኤርትራ ግንባር እጅግ አስገራሚ በሆነ ሁኔታ መከላከያውን ይዞ የተዘጋጀ ነው። በእኛም በኩል መከላከያችን በጥሩ ሁኔታ ተዘጋጅቶ እየተቀመጠ ነው። ለብዙ ጊዜ በዛ ግንባር ላይ ከኤርትራ አውጪ ነጻ አውጪ ጋራ የተደጋገመ ግጭት አድርገናል። በጣም የሚያስገርመው ግን አሁን በመጨረሻ እኔ በመመረክበት ጊዜ የድንገተኛ ማጥቃት ሰንዝረው በዛ ግንባር ላይ ያለውን ሰራዊት የውቃውን እዝ የመጀመሪያውን የመከላከያ ቀለበት እንዲለቅ ከዛም ደጋግሞ ቀለበቶቹን እንዲለቅ ልዩ ልዩ የውጊያ ስልትን በመጠቀም አስገራሚ በሆነ ጠንካራ ምት በመምታት ለሶስት ቀን ያህል ውጊያ አካሂደናል። እኔ መርሳ ተክላይ አካባቢ የተበታተኑትን ወታደሮች በማስተባበር ውጊያውን እንዲቀጥል ለማድረግ ወዲያና ወዲህ በመሯሯጥበት ጊዜ ከመድከምም የተነሳ በብስጭትም ህይወቴን በመሳት ወድቄ ኖሮ ለተወሰነ ጊዜ ህይወቴን አላቅም ነበር። በመጨረሻ ከነቃሁ በኋላ አጃቢዎቼ የቅርብ የነበሩትን ስማቸውን ለመጥራት በመሞክርበት ጊዜ ዙሪያውን ከበው ይጠብቁኝ የነበሩት የኤርትራ ነጻ አውጪ አባሎች ናቸው። ስነሳ እጄን ወደ ላይ አንሳ ብለዋሉኝ። እጄን አነሳሁ፣ ተማረኩ። በዛው በመርሳ ተክላይ ለተወሰነ ጊዜ ከቆየም በኋላ ዋና ጠቅላይ ሰፈራቸው እዚህ እስከምደርስበት ጊዜ ድረስ በየመንገዱ በየቦታው በእውነት የሚያደርጉልኝ ርህራሄና የሚሰጡኝ የሞራል ድጋፍ ይሄ ነው የማይባል አይደለም። ሰውነቴ የሚዝናናበት መልክ ከማድረግ በስተቀር አንድም አይነት ግሳጼና ወይም ሌላ አይነት ዘለፋ የደረሰብኝ ነገር የለም። በርግጥ ቀደም ብዬ የኤርትራ ንቅናቄ አላውቅም ማለት አልችልም፣ ቀደም ብዬ አውቃለሁ። ግን እንደዚህ ምርር ያለ ከፍተኛ ውጊያ በእንደዚህ አይነት ህጋዊ የሆነ አቋም ኖሮት ከፍተኛ ዘመቻ የሚያካሄድ መሆኑን የበለጠ ሊያውቅ የቻልኩት ወደዚህ ወደ ሰሜን ከመጣሁ ጊዜ ጀምሮ ነው። በፊት አብዛኛውን ጊዜ በደቡብና በምስራቅ ነው የምኖረው፣ በዛም አዲስ አበባ አካባቢ ነው የምኖረው። ሰማይ የነበረው አነስተኛ ሽፍቶች በቀላሉ የሚደመሰሱና በቀላሉ በእውነቱ ታሪካቸው ለኢትዮጵያ ህዝብ እንዳይገባ በማድረግ ህዝቡ እንደውም በማያውቅ መልክ በማድረግ ነው አንዳንድ ተባራሪ ወሬዎች የሚሰማው። ነገሩ በሚስጥር ተይዞ የተቀመጠ ነው። የበለጠ ግን ልረዳ ደግሞ የቻልኩት አሁን ተማርኬ እዚህ ዋና ጠቅላይ ሰፈራቸው ከመጣሁ ወደዚህ ያለውን ህጋዊ አቋማቸውን ያለውን የጦር ድርጅታቸውን ሽፍታ የሚባለው ነገር ሐሰት የደርግ ፕሮፓጋንዳ መሆኑንና ከዛም አልፎ ተርፎ በከፍተኛ ደረጃ በአርሚ ደረጃ የተቋቋሙ በአርሚ ደረጃ ተቋቁሞ ደግሞ የደርግን ወታደር በየአቅጣጫው በየጊዜው የሚመቱ የሚደመስሱ ልዩ ልዩ ቦታዎችን የሚያስለቅቁ መሆናቸውን አይቻለሁ። በእኔም የደረሰብኝ ነው። በማይበት ጊዜም ተሰላፊ የሆኑት ታጋዎች በርግጥ በትክክል ኤርትራን ነጻ ለማውጣት እንጂ ለገንዘብ ወይም እንደሚባለው አሳልፎ ኤርትራን ከኢትዮጵያ ገንጥሎ ለሌላ ለመሸጥ ለመስጠት ያለ መሆኑን በይበልጥ ረዳቻለሁ። እንግዲህ ወደ ውጭ ሀገር የምትሄድ ከሆነ ውጭ ሀገር ላሉት ወንድሞቻችን ደርግም ያባረራቸውም ሆነ ቀደም ብለው ለትምርት የሚሄዱ
بدك لالاي لتوبيا يلهون هلو لتاسل على فلن يميقبا ملك توجالو برقت درق ياسلف عجون وطار دروج بتككل آمنو بت متو زيبوت علي كتواقبو بوهالا بوغيوست بزو اقرانيا سراويت تمار كوال كسمن تسكا سرشي يبلتا باهونو قزي بزيخ بنساوش وقنبار اجي قينا ننين وطار دروج من ماركا عجون درق يوكال نقرقن يتسلفوتن بتككل لسو على مانو يقرروتن اوچي عالوتن مورالم لما تبقو هنا ننيهنم كسر لما سلقكم هنا درق بزو عينت طرت مادرق يقباو نبرا بل ايو عينت بزور وارا منقد اندوم بدرق بكل يميسان الزرو كرتو يهدونا اچو انجي تماركو يهدو منوراتشون علاوكم يميل أبابال ناقرال بطام يمياسا الزنو بسرايتو وستيني كسلاسا هولت أمت بلاي أقلقي يالو ميدي بزي أقلقلوت بيتين يوم ما تتشا لقباهو تقال كدا لمنقست ساقلقلي قويو مهونين ياووك بزو عينت مكران ناترات أدرقو كانت أوچو غارا جمبارغارا بمين نغاقر بات اكت اجا تنغاقرو لياس لكك ايقبال بيه آمن نبر نغرقن انقواني هن ناينت يتكدس استساسب لياس سبكرن نا اندوم سوكرتو يهدنو يميبال اصيافي النغاقر بمين نغر زاري بزا كابابي نغرو لال تغلس اللاچو بيه جمبارو لميواغو كفتن يامكون نوچنا بالي لاما عربوش مكاس كشا አድርጎይ ተቀምበታል የኛን እዚህ ቦታ ላይ መማርክ አው ከርተው ይሄዱናቸው በሚል መልክ ይሄንን በእውነቱ በሰፊው እንድታስረዳ ያስፈልጋል ግን የኤርትራ ነጻ አውጪ ግንባር ማንኛውንም ከተራ ተዋጊ ጀምሮ እስከ ከፍተኛ መኮንኖች በዚህ ቦታ ያለነው ነገሮች ያለነው ሁሉ በሚገባ በእንክብካቤ ይዞ እኛን ያስተናግዳል برغت لإرترا نساوشي جنبار كفتانيا چنت لنهون بث انشلال سوغن السالة چنم سلازيه بزاغو تالاي لم تاقنيا چو بقو عدراغو توج درجي توج ليو درجي توج كلو سلازيه يتقورنت قصتا يميد درغو بإرترا نس اوچ گنبار بکول يميكاهيدو طورنت اونتهنيا طورنت انجي اندميبالو حست يالمو هونون گصتاون بماسردات ليردو يميگباوننا بتليم انيا اسرنيوچ زيالو فگنوچاچن بنديت الله ملك ينيان چگر تررتو ييتوپيا سفي حزب ايهنن ገጽታ በትክክል እንዲያውቅ እንዲያደርጉልን በውጪ ያሉት ኢትዮጵያ ወንድሞቻችን ይሄንን ጉዳይ በከፍተኛ መልክ እንዲመለከቱት እንጂ በቀላሉ እንዲገነዘቡት ሳይሆን በጉዳዩ አስበውበት እነሱም ከልዩ ልዩ ወገኖቻቸው ጋራ በመነጋገር ከኢትዮጵያ ህዝብ ጋር ግንኙነታቸው የጠበቀ እንዲሆን መልእክት እንዲደርሳቸው እንዲደረግልኝ አደራላለሁ። መልካም አዚ ላይ መቼም ከጀመርነው አይቀር ኢትዮጵያውያኖች እንደመሆናችን መጠን ይህ በኤርትራ ውስጥ የሚካሄደው ጦርነት ምንድነው መፍትሄው? እንግዲህ በዙ ከቀጸለ አገራችንስ ወዴት ነው የምትጉዟ ወይንም አወዳደቀው እንዴት ነው ወዴት ነው? ይሄን ሁሉ እንግዲህ የዓለም ህዝብ አያውቅም። በውጭ የሚገኙት ኢትዮጵያውያን ወገኖቻችን በደርግ የውሸት ፕሮፓጋንዳ ጆራቸው ተይዞ ነው የሚገኘው እና ይሄንን ሁሉ ሁኔታ ግልጽ ልጽ አድርገን ማቅረቡ
የሚገባን ነው የሚመስለኝ እና በዚህ ሁኔታ ላይ ልክ ነው። በእውነቱ ጥሩ አይነት ነጥብ ነው ያመጣው። እዚህ ላይ በእውነት የዓለም ህዝብ ከዛም ደግሞ በመጀመሪያ ደረጃ ደግሞ ኢትዮጵያን ወገኖቻችን የምታገኛቸው ኢትዮጵያን ወገኖቻችን እንዲያውቁት እና ግልጽ እንዲሆንላቸው የምንፈልገው ነገር ቢኖር ምንድን ነው? የኢትዮጵያ መንግስት ቀደም ባለ ጊዜ የኃይለ ሥላሴ ንጉሳዊ አገዛዝ ቀጥሎ ደግሞ እንደገና ደግሞ በከፍተኛ ደረጃ ደግሞ ያንኑ ፈለግ በመከተል ደግሞ ደርግ በአሁኑ ጊዜ የወሰደ አቋም በኤርትራ ላይ ምንድን ነው? በመሳሪያ እንደመሳለን፣ በመሳሪያ ይህንን ሁኔታ እንፈታለን የሚል የትዕቢተኝነት አመለካከት እንደሆነ ነው የምናየው። እና ይህ ሁሉ ሆኖ ምንም አይነት መፍትሄ አልተገኘም። ከዚያም በኋላ ስቴል እስካሁን ድረስም እንዲሁ እንደቀጠለ ነው። እስካሁን ድረስ በየቀኑ ውጊያ እየተደረገ ነው። በየቀኑ ህዝብ እያለቀ ነው። በየቀኑ ንብረት እየወደመ ነው። የኢትዮጵያ ኢኮኖሚ ከነበረበት ሁኔታ ወደ አዘቅት ወደ ገደል እያቆለቆለ፣ የህዝቡ ኑሮ ከቀን ወደ ቀን እየወረደ እና መጨረሻ ላይ ደግሞ በጣም አሳፋሪና ደግሞ አሳዛኝ የሆነ ታሪክ ለወደፊቱም የትውልድ የሚተላለፍ ሁኔታ እየሆነ ነው የሚታይ እና በዛ አይነት ትዕብተኛ አስተሳሰብ ተወጥሮ የኢትዮጵያን ህዝብም የኤርትራንም ህዝብ ከማሰቃየት እና በዛ አይነት ለስልጣኑ ብሎ እንዴት ደራደራለሁ፣ እንዴትስ ከአንድ ፍኝ ከማይሞላ ወንበዴ ጋራ የዚህ አይነት ድርድር እኔንም ያህል መንግስት ያደርጋል የሚለውን አይነት አጉል የትምክተኝነት አይነት ስሜት በመተው ለሀገሬ ህዝብ የሚጠቅመው ምንድን ነው? ለኤርትራስ ህዝብ የሚጠቅመው ምንድን ነው? የኢትዮጵያ ህዝብ የሚፈልገው ምንድን ነው ከሚለው አላማ በመነሳት ለኢትዮጵያ ህዝብም ሆነ ለኤርትራ ህዝብ ትክክለኛውን አይነት ፍትህ ማግኘት የሚችሉበትን መንገድ መቀየስ የኢትዮጵያ መንግስት ወይንም የደርጉ ኃላፊነት ነው የሚሆነው እና የኤርትራና የኢትዮጵያን ሁኔታ ሊፈታ የሚችለው በምንም አይነት የመሳሪያ ሳይሆን ጠረጴዛ ላይ ተቀምጦ መደራደርና አስፈላጊውን የሆነ ውሳኔ መድረስ እንደሆነ ይህንን በትክክል ለዛ ለሚገኙት ኢትዮጵያውያን ወገኖቻችን ማስረዳት እና ደግሞ የተለያዩትንም ዓለም አቀፍ ድርጅቶችንም ለኤርትራ ትግል ለኤርትራ ህዝብ ትግል ድጋፍ የሚሰጡበትን መንገድ ሁሉ ደግሞ የኢትዮጵያ መንግስት ፕሬሸር የሚሆንበትን መንገድ እና ስለዚህ የዛ የኢትዮጵያውያን ወገኖቻችን ውጭ የሚገኙት የሚያሰሙት ድምፅ በተለያየ የዓለም አቀፍ ድርጅቶች እና በተለያየ የመንግስታት አካባቢ ተወካዮች አካባቢ የሚያሰሙልን ትክክለኛ የሆነ አቤቱታ የኢትዮጵያን መንግስት ፕሬሸርድ እንዲሆን ስለሚያደርገው አንድ መፍትሄ ላይ መድረስ እንዳለበት ነው የሚታይ እና ይህንን ነገር በእውነቱ እንደ ቀላል የምናየው አይደለም። ይኸውና እንደምታየው ከፍተኛ ችግርና ውድቀት ላይ ያደረሰን ነገር ነው። እኔ በበኩሌ የዚህ አይነት አመለካከትና አስተሳሰብ ነው ያለኝ እና ይህንኑ በማስመልከት በእውነት ሰፋ ባለ አይነት እርሶም ያስተዋሉት ነገር እንዳለ በእውነት ቢጨምሩበት ጥሩ ነው የሚመስለኝ። በጣም ጥሩ ነው። በእውነት እኔም ይህንኑ ለማጠናከር የምጠቁመው ስልጣን ኮርቻ ላይ ሰው ሲወጣ ደስ ይለዋል። ስልጣን በቀላሉ የሚታይ ነገር አይደለም። ጥበብን የሚጠይቅ ነው። አስተዳደር አገርን መምራት ጥበብን ይጠይቃል። ደርግ ስልጣን ተቀብሎ እዛ ስልጣን ላይ ቁጭ በሚልበት ጊዜ እጅግ የተጣደፈ ደስታ ይሰማው ነበር። ግን በመጨረሻው ላይ ይህንን ሰፊ ህዝብ ለመምራት ሰፊ ጥንቃቄ ይጠይቃል። ይህንን አልተገነዘበም። ደርግ የበደለው ኢኮኖሚ ብቻ አይደለም፣ የኢትዮጵያን ህዝብ ምሁራኖች፣ የኢትዮጵያን ወጣት ተማሪዎች አገራቸውን እንዲጠሉ እንዲሰደዱ እርስ በርስ በማጋደል በማስገደል አገሪቷ በሰውም በኩል እንድትመናመን ያደረገ ነው።
በአሁኑ ጊዜ በኢትዮጵያ ውስጥ ባሉ ያልሞተበት ሴት አባት የሌለው ቤተሰብ ልጆች ብዛት ይሄ ነው የማይባል ነው። የኢትዮጵያ ህዝብ አሁንም ልዩ ልዩ ምክንያቶች እየቀቀረበ ደርግ ጦርነቱ እንዲቀጥል እያደረገ ነው። የኢትዮጵያ ህዝብ የሚበላው የሚጠጣው አጥቶ ከፍተኛ ችግር ላይ ደርሶ ራብ በያቅጣጫው ድርቅ ገባ በማለት ችግር ላይ መሆኑን ያወቀ ከኢትዮጵያ የሚመረቱትን ልዩ ልዩ ሰብሎች በሚስጥር መሳሪያ ለማስገዛት ለሶቪየት በመላክ በዚህ በኢትዮጵያ አካባቢው ያለውን ህዝብ በራብ ላይ እየቀጣው ነው። እንግዲህ ህዝብንም ለማዳንም ሆነ የኤርትራንም ትግል መፍትሄ ለመስጠትም ሆነ የተሻለ ዘዴ ምንድነው ብለን ብንጠይቅ የኤርትራ ጉዳይ በመሳሪያ አፈሙዝ ብቻ የሚፈታ አይደለም። ስንመለከተው በጦርነት ውስጥ ብዙ ቆይተናል፣ ታግለናልኛም አይተናል፣ በመጨረሻም ለመማረክ በቅተናል። በርግጥ በውጊያ የሚፈታ ጉዳይ አይደለም። ይሄ ደግሞ ትግል የኤርትራን ህዝብ እያጠነከረውና አገሩን ነፃ እንዲያወጣው እየገፋፋው ወደፊት ስሜቱ ከፍ እያለ የመጣ እንጂ እያነሰ እየደከመ የመጣ አይደለም። ስለዚህ በርግጥ መልካም አስተዳደርን መከተል ይኖርበታል። ደርግ ወደ ደም ጠላም በጠረጴዛ ዙሪያ ቁጭ ብሎ ምንድነው እስከ መቼ ድረስ ነው ይሄው ውጊያ የሚካሄደው? ሐሳቡን ደካማና ጠንካራ ጎዱ የኤርትራ ህዝብ ስሜቱ ምንድነው? ይሄ እጅግ የመረረ ትግል እንደዚህ ከፍተኛ ደም የሚያፋስስ እንደዚህ ከፍተኛ ኢኮኖሚ የሚያደቅ ምንድነው የሚባለውን በቅርብ ተነጋግሮ አስፈላጊውን የሆነውን ጥያቄ ለኤርትራ ህዝብ መፈጸምና መስጠት ይኖርበታል። ይሄንን ካላደረገ ግን ይሄ የሚደረገው ውጊያ እየቀጠለ የሚሄድ እንጂ እያነሰ የሚሄድ አይደለም። እየቀጠለ ደግሞ የሚሄድ ከሆነ አሁንም የኢትዮጵያ ህዝብ ኢኮኖሚው የሚደቅ የሚደክም አሁንም የረሃቡ ችግር የማይቋረጥ የኤርትራ ትግል ደግሞ ወደ ደም ጠላም ደርግ በውድም ሆነ በግድ ነፃነቱን የሚጎናጸፍ መሆኑን ነው የምመለከተው። ነው በእውነቱ ይሄንን አሁን እርሶም ሁላችንም ኢትዮጵያውያን ሆነን ነው ኢትዮጵያን በመሆናችን ነው የዚህ ያገራችን ውድቀትና ያገራችን አዘቅት ላይ መኖር በተለያዩ አርስቶች ላይ አንስተን የተነጋገር ነው። እና እኛ ምንድነው የምንፈልገው ኢትዮጵያውያን በመሆናችን ኢትዮጵያ ሀገራችን በአሁኑ ጊዜ ያለችው በውጊያ በረሃብ በህክምና ጦት በትምህርት ጦት ትክክለኛ ዲሞክራሲያዊ መብት ባለመኖር የመናገር የመጻፍ የመንቀሳቀስ ልዩ ልዩ መብቶች ተነፍጎት ያለ ኢትዮጵያ ነው በአሁኑ ጊዜ የምትገኘው። እና ይሄን የዚህን አይነት ኢትዮጵያ አይደለም እንፈልገው፣ ኋላ ቀር የሆነች ኢትዮጵያን አይደለም እንፈልገው። እኛ ምንፈልገው ምንድነው ኢትዮጵያ ሀገራችን በስልጣኔም በልዩ ልዩ የህክምናም ወይንም የትምህርትም በኢኮኖሚም የዳበረች አዲስና ደግሞ ዲሞክራሲያዊ የሆነች ኢትዮጵያ ማለትም ደርግ ባፉ ብቻ እንደሚለፍፈው አይደለም። የውሸት ዲሞክራሲ የውሸት ነጻነትና ፍትህ ሳይሆን እውነተኛ የሆነ ዲሞክራሲ እውነተኛ የሆነ ፍትህ እውነተኛ የሆነ ነጻነት የሰፈነባት ኢትዮጵያ እንድትመሰረት የምንፈልግ መሆናችን ማንኛውም ኢትዮጵያዊና ማንኛውም የዓለም አቀፍ ፍትህ ወዳጅ ህዝብ እንዲያቆም እንፈልጋለን። መልካም እንግዲህ በአሁኑ ጊዜ በተለይ በህዝብ ግንባር ስር
سلامی گنجت مرکونیت به من عینت خونیت دمی گنجم من دمی از فلگاچو لوچ به وچ به میگنجت دمی گنجت تو پیانه چمونه با تکلیل آلمان کف درجیتوچ انداس اوق به تچ ماریم دنگو یه زیاد آرنوتون خونیت مالاتم به تو پیانه به ارترام ها کلیل لو یه آرنوت خونیت ها انا النزيه هلا بوش لما يجنيت ونشاشن انداس ردا انداس اوك يا ستي يا ترى شو بني ادرا كفتني انا ونم ينم لاتت اندونا نو منا انا يهولو منا ما يسمى سيال تدين كازام بو هلا ستيل اسكاون دراس من دون دكتاتا اسکان درس بیک آنو وجایت در رگان بیک آنو حزبیان لکانو بیک آنو نبرتی ود دم. یه تو پیا اقتصادی کن بر باتونه تا ود از وقت ود گذر یا کلا کلا یه حزبون رو که کانو دکان یه ورده. اینا مچارش علی دمو بات آما سفری ندمو اساس زنی هونه تاریک ل ودفیتم یه تولد میتلال فونه تا یهونه نمیتای. اینا بازه اینا تی بتنیا استساس به توت رو یتوپیان حزبم ایرترانم حزب کماسک آیت نه بزاینت سلطانو بلو اندیت درد درالو اندیت است که اند فنیکا مایمولا و مبدیگارا یه زاینت درد در نمیهال منگست یادرگان یه میلون آینت اگر لیتم کتاین نت آینت سمت بمتو لاغری حزب میتاد ما من دننو لیرتراس حزب میتاد ما من دننو یتوپیان حزب میفرلگو من دننو یم کمیلو علامه به من نسات لطفی احزب مانه لرترحزب تکلیع آن عینت فتح مانیت میچلو بتن منگر مکایس یه توپی منگست وین میاد رگو حالا فی نت نامیان نه یه توپ ایرتران نه یه توپی آن هنیت لیفتای میچلو به منم عینت یه مساری اسایون ترب ازاله تکم تو مدرادارن نه اصفال لگیونی هونه وسایی مدرس اندوهونه یه هنن بتکل زاد میگنیت اتوبیانو گنوشاتین مسردات ندمو یه تلاعیت المعلومات کف درجی توشینم لرترات حزب تگل دیگه فی میشه تو بتن منگر هلو ندمو یه توبیامن گست فرشر دمیانو بتن منگر نسل ازی یه زای اتوبیانو گنوشاتین وچ میگنیت یه میاسم موت دمز بتلاعی علامات کف درجی توشین نه بتلاعی ی منگستات اکاوی تو کاوش اکاوی میاسم مدلن تکل نیای هونه عبید تو تا یه تو پیان منگست پرشر دندیون سلامی ادارگو آن دو مفتهای مدرسه در لبات نو میتای نه یه نن نگر بونو تو اندک الله لمن آرلم یه ون آن دم میتای و کفته نیا چگر ناود کتلای ادرسه نگر نو اینه به وکله یه زیانت عمل خاکت نا اساسا و نهالی نه یه نونو به ماس میکرد بونت سفاه ولای نت رسوم استوالوت نگر داله بونت بیچم روبت ترونمی مسئله بتان ترون بونت نیم یه نونو لامات تنکر متوکم او سلطان کرد چالای سوسی و تا دستیلوار سلطان بکل لالو یه میتایی نگر عیدلم تو ببینی می‌تایید که نواست دادر اگر این ممراد تو ببینی تایید کرد درگ سلطان تقبل زاب سلطان لایکوچی به میل بدگیزه یک یتاد دفع دسته سماو نبر گن به مچ رشاولای یه نصفی حزب لممراد صفیت نکاتی تایید کرد یه نال تگن زبان درگ یه بدلو اقتصادی بیچاره دلم یه ایتالپیان حزب مهورانوچ یه ایتالپیان وطن تماریوچ اگر اچون اندیتالو اندیسددو ارس برس به ما گادل به ما سگدل اگر ایتوا بسوم با کل اندیت من آمنی در رگانو باهونو گذه به ایتالیا است. بالو یال متبت سه
አባት የሌለው ቤተሰብ ልጆች ብዛት ይሄ ነው የማይባል ነው። የኢትዮጵያ ህዝብ አሁንም ልዩ ልዩ ምክንያቶች እየቀቀረበ ደርግ ጦርነቱ እንዲቀጥል እያደረገ ነው። የኢትዮጵያ ህዝብ የሚበላው የሚጠጣው አጥቶ ከፍተኛ ችግር ላይ ደርሶ ራብ በያቅጣጫው ድርቅ ገባ በማለት ችግር ላይ መሆኑን ያወቀ ከኢትዮጵያ የሚመረቱትን ልዩ ልዩ ሰብሎች በሚስጥር መሳሪያ ለማስገዛት ለሶቪየት በመላክ በዚህ በኢትዮጵያ አካባቢው ያለውን ህዝብ በራብ ላይ እየቀጣው ነው። እኔ ሻምብል ድጋፊ አበበ እባላለሁ። ረዘም ላለ ጊዜ በሻረቃ አዛዥነት በመሆን ደርግን የቀኝ እጅ ሆኜ ስዋጋና ሳዋጋ ኑሬ በመጨረሻም ደርግ የኤርትራን ህዝብ አብዮት ለአንዴና ለመጨረሻ ጊዜ ለመደምሰስ ባወጀው የቀይ ኮከብ ዘመቻ የብርጌድ ምክትል አዛዥ በመሆን በቃሮራ በኩል በድንቡብት ጀርባ በሱዳን ውስጥ ማለት ነው አግደን በመያዝ ላይ እንዳለን መጋቢት 15 ቀን በህዝባዊ ግንባር ሰራዊት በተሰነዘረው የመልሶ ማጥቃት ውጊያ ሙሉ ቀን ስንዋጋ ውለን አካባቢ በሙሉ በህዝባዊ ሰራዊት ቁጥጥር ስር በመዋሉ እኔ መጋቢት በማግስቱ ማለት መጋቢት 16 ቀን ልማረክ ችያለሁ። በምርኮ ውስጥ ይደርስብኛል ያጋጥመኛል እየጠብቀው የነበረው ሁኔታ ክፉ ሁኔታ ምናልባት ስቃይ መሞትን ነበር ጠብቀ የነበረው። ነገር ግን ያ ሁሉ ሳያጋጥመኝ በሚገባ በእንክብካቤ ተይዤ ከቆየሁ በኋላ በመጨረሻ እንዲያውም በህዝባዊ ግንባር ነጻነት ተሰጥቶኝ ተጎናጽፌ ነጻ ወጥቼ ማለት ነው ወደ ውጭ ለመሄድ በመዘጋጀት ላይ ስለሆንኩኝ በተለይ ከእናንተ ጋር ለመወያየት የምፈልገው በአሁኑ ስለ ሀገራችን ተጨባጭ ሁኔታ፣ ስለዚህ ስለ ጦርነቱ ያመጣው በሀገራችን ላይ ውድቀት፣ የኢትዮጵያ ህዝብ በምን አይነት ሁኔታ እንደሚገኝ ለዓለም ህዝብና በተለይም በውጭ ለሚገኙት ወገን ኢትዮጵያውያን ወገኖቻችን የምታስተላልፉት መልእክት ቢኖር ያንን ይዤ ለመሄድ ነው። በእውነቱ በዚህ አጋጣሚ ከልብ ነው የተደሰትኩት እዚህ ያንተ ወደ ውጪ ነጻነትን አግኝተህ መሄድ ስትነግረኝ በጣም ነው ደስ ያለኝ። በዚህ አጋጣሚ ደግሞ ራሴን ማን እንደሆንኩኝ ለማስተዋወቅ ያህል እኔ ሻለቃ በዛብህ ጴጥሮስ እባላለሁ። የኢትዮጵያ አየር ኃይል የሚግ 23 ቦምበር አውሮፕላን በራሪ ነበርኩኝ። በአሁኑ ጊዜ በህዝባዊ ግንባር በኤርትራ ነጻ አውጪ ህዝባዊ ግንባር ተማርኬ በምርኮ ላይ እገኛለሁ። የተማረኩትም በ1976 ዓመተ ምህረት ሚያዝያ 12 ቀን ነበር። የዕለት ሁለት ሚሽን ታዘን በረራ ግዳጅ ታዘን በምንበርበት ጊዜ ዝቅ ባለ ከፍታ በምበርበት ጊዜ ጸረ አውሮፕላን ከመሬት የተተኮሰ አውሮፕላኔን የሞተሯን ክፍል መታትና መብረር ሳልችል ቀረሁ እና በዚህ አጋጣሚ መዝለል ነበረብኝ። ዘለልኩ። በጃንጥላ ከወጣሁ በኋላ መሬት አረፍኩ። በአስተራረፌ ላይ በጣም ዝቅተኛ ከፍታ ላይ ስለነበርኩኝ ራሴን ተቆጣጥሬ ፓራሹቱን አስፈላጊ የሆነ ጥሩ ቦታ ለማረፍ አልቻልኩም ነበር እና በዛ በአስተራረፌ ጊዜ ይመስለኛል የግራ እጄን ተሰብሬ ነበር እና ያኔ ህሊናዬን ሳትኩኝ እና እንደዛ ሆኜ በነበርኩበት ጊዜ የህዝባዊ ግንባር ተዋጊዎች በወቅቱ እዛ አካባቢ ነበሩና ማርከውኝ
ይዘው ወደ ወታቸው ወደ ሰፈራቸው ወደ ሐላ ወደ ደጀኑ በሚወስዱኝ ጊዜ እኔ ህሊናዬን አውቄ ነቃሁ እና በዚህ አጋጣሚ መማረኬን አረጋግጥኩ እና ደግሞ ይወሰዱኝ ይሄ ህመሙ የተሰማኝና ያስቃዩ የጨመረብኝ በሄደ ቁጥር እኔ እንትን ነበር አመመኝ ያልኩ አቃስት ነበር እና አይዞ ይሻላል ሩዳታን ሰጣለን እና እንዲ ያሉኝ ያጽናኑኝ ይናገሩ ጀመር እና በዚህን ጊዜ የኛው ናቸው ወይስ እንዴት ያልኩ እንዲያውም መጠራጠር እስከምችል ሁኔታ ድረስ አደረሱኝ እና ይህ ሆኖ በዚሁ አጋጣሚ አውሮፕላኖች እኔ መታተን ሰምተው ይዞሩ ነበር ከላይ ይዞራሉ ይበራሉ ይህ ሁሉ ያለ ህመሜን ለማስታገስ አንድ ቦታ ቆም አደረጉና ጥግ ቦታ መርፌ የማደንዘዣ ህመም ማስታገሻ የሆነ ሰጡኝ ያን ከሰጡኝ በኋላ ጀሶ አይነት ነገር አድርገው እንዳይንቀሳቀስ ያ ስብራቱ የበለጠ ነገር ግን የተሰለፉትም በትክክል ለሱ አላማ ነው የቀሩትን ውጪ ያሉትን ሞራልም ለመጠበቅ ሆነ እነኚህንም ከስር ለማስለቀቅም ሆነ ደርግ ብዙ አይነት ጥረት ማድረግ ይገባው ነበር በልዩ አይነት በዘወር ዋራ መንገድ እንደውም በደርግ በኩል የሚሰነዘረው ከርተው የሄዱ ናቸው እንጂ ተማርከው የሄዱ መኖራቸውን አላውቅም የሚል አባባል ይናገራል። በጣም የሚያሳዝነው በሰራዊቱ ውስጥ እኔ ከ32 አመት በላይ አገልግያለሁ። ይሄ በዚህ አገልግሎት በየትኛውም አቅጣጫ ለገባሁት ቃል ኪዳን ለመንግስት ሳገለግል የቆየሁ መሆኔን ይያወቀ ብዙ አይነት ሙከራና ጥረት አድርጎ ከነጻውጪው ጋራ ግንባር ጋራ በሚነጋገርበት አቅጣጫ ተነጋግሮ ሊያስለቅቅ ይገባል ብዬ አምን ነበር። ነገር ግን እንኳን ይሄን አይነት የተቀደሰ አስተሳሰብ ሊያስብ ይቅርና እንደውም እሱ ከርቶ የሄደ ነው የሚባል አጸያፊ አነጋገር በመናገር ዛሬ በዛ አካባቢ ነገሩ ላልተገለጸላቸው በየግንባሩ ለሚዋጉ ከፍተኛ መኮንኖችና ባሌላ ማዕረጎች መቀስቀሻ አድርጎ ይጠቀምበታል። የኛን እዚህ ቦታ ላይ መማረክ አው ከርተው ይሄዱ ናቸው በሚል መልክ ይሄንን በእውነቱ በሰፊው እንድታስረዳ ያስፈልጋል። ግን የኤርትራ ነጻ አውጪ ግንባር ማንኛውንም ከተራ ተዋጊ ጀምሮ እስከ ከፍተኛ መኮንኖች በዚህ ቦታ ያለነው ነገሮች ያለነው ሁሉ በሚገባ በእንክብካቤ ይዞ እኛን ያስተናግዳል። በርግጥ ለኤርትራ ነጻ አውጪ ግንባር ከፍተኛ ጭነት ልንሆንበት እንችላለን። እሱ ግን አልሰለቸንም። ስለዚህ በዛ ቦታ ላይ ለምታገኛቸው በጎ አድራጎቶች፣ ድርጅቶች፣ ልዩ ድርጅቶች ሁሉ ስለዚህ የጦርነት ገጽታ የሚደረገው በኤርትራ ነጻ አውጪ ግንባር በኩል የሚካሄደው ጦርነት እውነተኛ ጦርነት እንጂ እንደሚባለው ሐሰት ያለ መሆኑን ገጽታውን በማስረዳት ሊረዱ የሚገባውንና በተለይም እኛ እስረኞች እዛ ያሉት ወገኖቻችን በእንዴት ያለ መልክ የእኛን ችግር ተረድተው የኢትዮጵያ ሰፊ ሕዝብ ይሄንን ገጽታ በትክክል እንዲያውቅ እንዲያደርጉልን በውጪ ያሉት ኢትዮጵያ ወንድሞቻችን ይሄንን ጉዳይ በከፍተኛ መልክ እንዲመለከቱት እንጂ በቀላሉ እንዲገነዘቡት ሳይሆን በጉዳዩ አስበውበት እነሱም ከልዩ ልዩ ወገኖቻቸው ጋራ በመነጋገር ከኢትዮጵያ ህዝብ ጋር ግንኙነታቸው የጠበቀ እንዲሆን መልእክት እንዲደርሳቸው እንዲደረግልኝ አደራላለሁ። መልካም። እዚህ ላይ መቼም ከጀመርነው አይቀር ኢትዮጵያውያኖች እንደመሆናችን መጠን
يه بإرثرا وستيني كيرو طورنات من دنو مفتيو نجدي بزوكا قلصالة عقراتي نس بي وريتنو متقوزوها وينما أولا لكو انديتنو وريتنو يهو كلا نجدي عالم هزب عياو كم بوچ ميقنيو تيتو بيوانو قنو چاچن بدرق يوشت پروپاگاندا جوراچو تيزون ميقنيو انا يهنن هلو نيتا قلصلت هادرقان ማቅረቡ የሚገባን ነው የሚመስለኝ እና በዚህ ኔታላይ ልክ ነው በእውነቱ ጥሩ አይነት ነጥብ ነው ያመጣው እዚ ላይ በእውነት ያለም ህዝብ ከዛም ደሞ በመጀመሪያ ደረጃ ደሞ ኢትዮጵያን ወገኖቻችን መታገኛቸው ኢትዮጵያን ወገኖቻችን እንዲያቁት እና ግልጽ እንደሆነላቸው ምን ፈልገው ነገር ቢኖር ምንድነው የኢትዮጵያ መንግስት ቀደም ባለ ጊዜ የኃይለ ሥላሴ የንጉሳዊ አገዛዝ ቀጥሎ ደግሞ እንደገና ደግሞ በከፍተኛ ደረጃ ደግሞ ያንኑ ፈደግ በመከተል ደግሞ ደርግ ባሁኑ ጊዜ የወሰደ አቋም በኤርትራ ላይ ምንድነው በመሳሪያ እንደመሳለን በመሳሪያ ይሄንን ሁኔታ እንፈታለን የሚል የትብተኝነት አመለካከት መመን እንዳይሰጠኝ አድርገው አሳመሩልኝና በእውነት በጣም ነው አዲስ ተስፋ የመኖር ተስፋ እየሰጠኝ ሄደውና ያን አይነት ነገሮች በመሰማበት ጊዜ ባለፈው ጊዜ ኢትዮጵያ ባለውበት ጊዜ መሰማይ ነበር የካዙ ያው ያለ ምህረት ማጎሳቆል ኢሰባዊ የሆነ ድርጊት እንደሚያደርጉ አይነት የዛ አይነት ነገር ነው መሰማይ ነበር እና ይህንን ስለምሰማም በጋጣሚ እኔ ያኔ በወደቅኩበት ጊዜ ህሊናዬን ባልስት ኖሮ ላለመያዝ በማድረገው መፍጨርጨር ህይወቴን ላጣችል ነበር ማለትም የመኖር እድል ሊሰጠኝ እንደምችል ሳላቅ ራሴን ህይወቴን ላጠፋ እንደምችል እንደነበር ይሄን ሁሉ ነው ያስተዋልኩት የቆየው ከርኩ በኋላ እና በእውነቱ ባንድ በኩል ሰው ሲያስበው ተማርኮ እስር ቤት መቆየት እንደ ችግር ሊመለከተው ይችላል ሆነት የስ ችግርም ነው ትምርት ቤትም ነው እንደዛ ነው ማለት በተለይ ምን ትምርት ቤት ነው ያልኩት ከኢትዮጵያ ህዝብ በሙሉ ተሸፍኖ አይነ ጥላችን ተጋርዶ እንዳናይ ተደርገን ተሸብበን በጭፍን የምናገለግለው ለኢትዮጵያ መንግስት በተለይም ባሁን ጊዜ ላለው ለደርግ ስልጣን ማራዘሚያ የምናረገው የነበረው ትግል በሙሉ ትክክለኛ ትግል የሚታገሉትን ለመጨፍለቅ የነበር መሆኑ አሁን ነው ያወቁት እዚህ እና ይሄንን ደሞ ለማቁት በጣም ነው ያዘንኩት እኔ ልክ ይሄንን ሁኔታ ካወቁ በኋላ ምን ነው ይሄንን እኔ ያገኘኋቸውን ትክክለኛ የሆኑ ዶክመንቶች እነዛም ጓደኞቼና ኢትዮጵያዊ ወገኖቼ ትክክለኛው እንዳዩ ተሸፍኖ ያሉት ሰዎች አውቆ ምን አለበት እውነተኛውን ፍትህ የኤርትራ ህዝብ ቢያገኝ እውነተኛውን ፍትህ የኢትዮጵያ ህዝብ ቢያገኝ የሚለውን አይነት ስሜት ሁሉ እንዲያድርብኝ ያደረገው ልክ እዚህ እስር ቤት ባለውበት ጊዜ ነው እና በእውነቱ የሷ መለካከት ውስጡ ሲገባና ውጭ ሳለ አንድ እንደማይሆን ሳዩ መፍረድ እንደሆነ ነው ሞስደው ሌላው ደግሞ ምን መሰለ በእውነት ለሱ አላማ ቆሞለት አንድ ጊዜ ይዋጋለት የነበረ ይዋደቅለት የነበረን አንድ ግለሰብ ዝም ብሎ እንዲው ይተዋል ወይ የሚለውን ነጥብ በመናሰበት ጊዜ በእውነት ዝም ብሎ መተው የለበትም ነው የሚለው ማንንም እውር ሰው ቢሆን እንኳን እንደዚህ ነው የሚለው ግን ኢትዮጵያ መንግስት ተወኝ ይሄንን ሁሉ የዚህ አይነት በጣም የሚያሳዝንና በጣም የሚያሳፍር ድርጊት ሁሉ ነው የኢትዮጵያውያን ወገኖቻችን ውጪ የሚገኙት እንዲያቁ እንድታረግ ምፈልገው እና ይሄንን ሁሉ ነገሮች አስመልክተህ በእውነቱ ደግሞ እዚህ ባሁን ጊዜ ባለውበት ጊዜ አስፈልጊውን የሆነ እንክብካቤ ህክምና ልዩ ልዩ መዝናኛ ነገሮች የህዝባዊ ግንባር የጄኔቫ ኮንቬንሽን ከፈረሙት ውስጥ አይደለም ያለው አውራን ፈረሙ ግን የጄኔቫ ኮንቬንሽን በሚፈቅደው ህግ መሰረት ትክክለኛውን መብታችን ጠብቆ አስፈልጊውን የሆነ እንክብካቤ ሁሉ እያደረገ ነው ያለው ይሄንን ሁሉ ደግሞ የሚያቁበትን አይነት መንገድ እንድታስረዳቸው በእውነቱ ትክክለኛው ምንድነው የሚለውንና ደግሞ የኤርትራ ህዝብ ትግድስ እውነተኛ ነው እውነተኛ አይደለም የሚለውን ትክክለኛውን አቋም ያለያዙ ሰዎችን ትክክለኛው ይሄ ነው
እኔ ራሴ እዛ ነበርኩ እኔ ራሴ ኢትዮጵያዊ ነኝ ኢትዮጵያውያን ወገኖቼም ኢትዮጵያውያን ወገኖቻችንም ብዙ እንደዚሁ እስር ቤት ውስጥ በመርኮ የሚገኙ አሉ ብለ ስታስረዳቸው በእነቱ እነተኛውን ገጽታ ለህዝቡ ልታንጸባርቅ ትችላለህ ማለት እና ይሄንን የመሳሰሉት ነገሮች እንደምታስረዳ ተስፋ አለኝ እና አንተም አትስተውም በእነቱ ይሄን ነገር እንዲሁ ለማጠናከር ያህል ነው ማለት አጠናክረ እንድትረሳና ደግሞ የበለጠ እንድታስብበት ለማድረግ ነው መልካም የጓድ ሻለቃ በዛብህን መልእክት ሰምተናል እርሱስ ምን መልእክት አለዎት መልካም በእነቱ በዛሬው ቀን የመሄድህን ህዝባዊ ግንባር የሚልክህ መሆኑን ደስታ ስታ አበስረልኝ በጣም እጅግ ደስ ነው ያለኝ ያንተ መሄድ ለእስረኞች አንድ ትልቅ ደስታ ነው እስረኞችን ታሪክ የእስረኞችን ሁኔታ በምን አይነት መልክ እንዳሉ ለምትሄድበት አቅጣጫ ሁሉ የምታስረዳ በመሆኑ መለስ ብዬ ስለኔ ሁኔታ ለመግለጽ ብሞክር እኔ ኮሎኔል ግርማ ተሰማ እባላለሁ የውቃው እዝ ምክትል አዛዥ ነኝ ውቃው እዝ በሰሜናዊ ምስራቅ በኩል ያለ አልጌና የሚባል በዛ ግንባር ላይ የተሰለፈን ነን በዚህ በሰሜናዊ ምስራቅ አልጌና በሚባለው ግንባር የነጻ አውጪው የኤርትራ ግንባር እጅግ አስገራሚ በሆነ ሁኔታ መከላከያውን ይዞ የተዘጋጀ ነው በእኛም በኩል መከላከያችን በጥሩ ሁኔታ ተዘጋጅቶ የተቀመጠን ነው ለብዙ ጊዜ በዛ ግንባር ላይ ከኤርትራ አውጪ ነጻ አውጪ ጋራ የተደጋገመ ግጭት አድርገናል በጣም የሚያስገርመው ግን አሁን በመጨረሻ እኔ በመመረክበት ጊዜ የድንገተኛ ማጥቃት ሰንዝረው በዛ ግንባር ላይ ያለውን ሰራዊት የውቃውን እዝ የመጀመሪያውን የመከላከያ ቀለበት እንዲለቅ ከዛም ደጋግሞ ቀለበቶቹን እንዲለቅ ልዩ ልዩ የውጊያ ስልትን በመጠቀም አስገራሚ በሆነ ጠንካራ ምት በመምታት ለሶስት ቀን ያህል ውጊያ አካሂደናል። እኔ መርሳ ተክላይ አካባቢ የተበታተኑትን ወታደሮች በማስተባበር ውጊያውን እንዲቀጥል ለማድረግ ወዲያና ወዲህ በመሯሯጥበት ጊዜ ከመድከምም የተነሳ በብስጭትም ህይወቴን በመሳት ወድቄ ኖሮ ለተወሰነ ጊዜ ህይወቴን አላቅም ነበር። በመጨረሻ ከነቃሁ በኋላ አጃቢዎቼ የቅርብ የነበሩትን ስማቸውን ለመጥራት በመሞክርበት ጊዜ ዙሪያውን ከበው ይጠብቁኝ የነበሩት የኤርትራ ነጻ አውጪ አባሎች ናቸው። ስነሳ እጄን ወደ ላይ አንሳ ብለዋሉኝ። እጄን አነሳሁ፣ ተማረኩ። በዛው በመርሳ ተክላይ ለተወሰነ ጊዜ ከቆየም በኋላ ዋና ተክላይ ሰፈራቸው እዚህ እስከምደርስበት ጊዜ ድረስ በየመንገዱ በየቦታው በእውነት የሚያደርጉልኝ ረህራሄና የሚሰጡኝ የሞራል ድጋፍ ይሄ ነው የማይባል አይደለም። ሰውነቴ የሚዝናናበት መልክ ከማድረግ በስተቀር አንድም አይነት ግሳጼና ወይም ሌላ አይነት ዘለፋ የደረሰብኝ ነገር የለም። በርግጥ ቀደም ብዬ የኤርትራ ንቅናቄ አላውቅም ማለት አልችልም፣ ቀደም ብዬ አውቃለሁ። ግን እንደዚህ ምርር ያለ ከፍተኛ ውጊያ በእንደዚህ አይነት ህጋዊ የሆነ አቋም ኖሮት ከፍተኛ ዘመቻ የሚያካሄድ መሆኑን የበለጠ ሊያውቅ የቻልኩት ወደዚህ ወደ ሰሜን ከመጣሁ ጊዜ ጀምሮ ነው። በፊት አብዛኛውን ጊዜ በደቡብና በምስራቅ ነው የምኖረው፣ በዛም አዲስ አበባ አካባቢ ነው የምኖረው። ሰማይ የነበረው አነስተኛ ሽፍቶች በቀላሉ የሚደመሰሱና በቀላሉ በእውነቱ ታሪካቸው ለኢትዮጵያ ህዝብ እንዳይገባ በማድረግ ህዝቡ እንደውም በማያውቅ መልክ በማድረግ ነው አንዳንድ ተባራሪ ወሬዎች የሚሰማው። ነገሩ በሚስጥር ተይዞ የተቀመጠ ነው።
يبلت أجن للرداد مويش الكوت أهون تمارك الزيه وأنا تقلع سفراتشو كمتاهو دزيه ياللون هقاو يقواماتشون ياللون يتقر درجتاتشون شفتا يميبالون أجر حسد يدرق بروباغاندا مهنونا كزام الفوترفو بكفتانيا درجة بأرمي درجة يتقواقوامو بأرمي درجة تقواقومو دمو يدرقون وتادر بياك تاتشاو بياك زيو يميمتو يميدمسسو ليو ليو بوتاتشن يمياس لككو مهناتشون أي تشالو بني مدرسة بينو بما يبتك زيام تسلا في يهونو تتاقاوش درقت بتك كل إرتران نسألة موجاتنجي لا جنزب ويم عندما يبالو أسالفو إرتران كيتوبيا جنتلو لليلة لمشت لمستت يالمهنون بيبلت رداش لكو إنجري ودو تشاقر يمتهد كهونا وتشاقر لالوت وندم وتشاقين درقم يابار راتشو مهنا قدم بلولة مرتم نهدو بدك لالاي لتوبيا يلهونو هلو لتاسل على فلن يميقبا ملك توتشالو برقد درق ياسلفا تشون وتتدروش بتككل آمنو بت متو زيبوت علي كتواقبو بوهالا بوغيوست بزو اقرانيا سراويت تمار كوال كسمنت سكاسر شي يبلتا باهونو جزي بزيح بنس اوچو جنبار اجي جنيا ننين وتادروش من ماركاتشون درقاو